እንደምናላችሁ አድማጮቻችን ፓፒዮ ቁጥር 2 10ኛው የትረካ ክፍላችን ላይ ደረስን። በክፍል 9 ፓፒዮ ለቅዶ ማሳኪያ የሆነው ዘንድ አስቸጋሪውን ጉዞ ተጉዟል ከጆጆ ለፓስካር። ጆጆ እጅግ ብልጥ በቀመሪ ምንቀሳቀስ ሐሳቡን ለማሳካትና ራሱን ለመጠበቅ ለሰው ህይወትም ቢሆን ግድ የሌለው ሰው ከመሆኑም በላይ ሰራተኛ ሳይሆን ሰራተኛ መምሰል በዚህ ውስጥ ደግሞ አላማን ማሳካት ያውቀበታል። ፓፒዮ አምሮስ ለተፈጠሩት ጥያቄዎች ሁሉ መልስ ሰጥቷል። ወና አላማቸው ገንዘብ ማግኘት ቢሆንም ገንዘብን ለማግኘት ግን ሰራተኛ መስሎ መገኘት ከጥርጣሬና ከሌሎች ችግሮች ራስን ለመታደግ ዋናው መሳሪያ እንደሆነ ጆጆ በብልሃት ለፓፒዮ አስረድቶታል። ፓፒዮ ነገሮች እየገቡት ነው። ፓፒዮ በከባድ ቦታ ላይ ቢገኝም ስለ ጆጆ የተለያዩ ሰዎች የነገሩት አረጋግቶታል። እንደውም ንቆ አድርጎታል። ጆጆ የተመቸ ቤት ተከራይቷል። የቁማር ጨዋታ ለመጀመር ጊዜ አላባከነም። ፓፒዮም የመጀመሪያውን ቀን መማሪያ እንዲሆነው ተስማምተዋል። ከተለያየ ቦታ የመጡ ሲለፉ ሲፈጉ የዋሉ እጅጉን ቁማርተኞች ማዕድናት አሳሾች የነጆጆን ቤት እንዲጎበኙ ለማድረግ ለጆጆ ብዙ ማስጨጋሪ አልነበረም። የመጀመሪያው ቀን ሲያልፍ ፓፒዮ ብዙ ነገር የተረዳ ይመስላል። የሰዎቹን ማንነት፣ የቁማር ጨዋታቸውን ሁኔታ፣ በአጠቃላይ ድባቡን። በሌላ በኩል እዚህ ከባዱ መንደር ፓፒዮ አንድ ወዳጅ ተወዳጅቷል። ኮርሲካዊውን ሚጌል። ፓፒዮ ቁጥር 2 ክፍል 10 አሁን ይደመጣል። ያለሁ ከሽማግሌው ጆጆ ጋር ነው አለ። አዎ አልኩት። ሐቀኛ ሰው ነው ብዬ አስባለሁ። አንዳንድ ሰዎች ከዳይስ ጋር በተገናኘ በጣም ብልጥ ነው ይላሉ። እኔ ግን አጭበርባሪ ሰው ነው ብዬ አላምንም። ለመሆኑ ከሱ ጋር ከተዋወቃችሁ ረጅም ጊዜ ሆነ ብሎ ጠየቀኝ። አይ ለረጅም ጊዜ እንኳን አይደለም። ያ ግን ያን ያህል ፋይዳ የለውም። ለምን እንደዛ አልክ ፓፒዮ? አብርሃው ብዙ በቆመርክ ቁጥር ስለሌላው ሰው የበለጠ ታውቃል። ያ ደግሞ ተፈጥሯዊ ነው። ይልቁንስ እኔ ላንተ የሚያሳስበኝ አንድ ነገር አለ አለኝ። ምንድን ነው እሱ የሚያሳስብህ? ያ ጆጆ የሚባል ሰውዬ 2 ወይም 3 ጊዜ ሸሪኮቹ ተገድለዋል። ለዚያ ነው ትናንት ምሽት ላይ ያልኩትን ያልኩ። ለማንኛውም እንዳልኩ ተጠንቀቅ። ደህንነት ባልተሰማህ ጊዜ እዚህ እኔ ጋር ና። በዚያ ረገድ እኔን ልታምነኝ ትችላለህ አለ። አመሰግናለሁ ሚጌል አልኩትና ተሰናብቼው ጉዞዬን ቀጠልኩ። አዎ ይህ በጫካ ውስጥ የተሰወሩና በየትኛውም ሰዓት ሊፈነዳ በሚችል መልካ ምድር መሃል እየኖሩ ከባድ ሕይወትን የሚገፉ እንግዳ የሆኑ ሰዎች ተደባልቀው ያሉበት እንግዳ የሆነ መንደር ነው። እዚህ ያለ እያንዳንዱ ሰው የራሱ ታሪክ አለው። እነዚህን ሰዎች ማየትና ታሪካቸውን ማድመጥ ደስ ይላል። እዚህ ያሉት መጠለያዎች አንዳንዴ ከዘንባባ ቅጠሎች ወይም ከቁራጭ የቆርቆሮ ጣራዎች የዘለሉ ላይሆኑ ይችላሉ። እዚያ እንዴት እንደደረሱ ራሱ እግዚአብሔር ብቻ ነው የሚያውቀው። ግድግዳዎቹ ከቀጫጭን የካርቶን ወይም የእንጨት ወይም አንዳንዴ የጨርቅ ቁርጥራጮችና ቅዳጆች የተሰሩ ናቸው። አልጋ የላቸውም፣ ተንጠልጣይ መረብ ብቻ። አስተውሎ ላያቸው ሰዎቹ የሚተኙት፣ የሚበሉት፣ የሚታጠቡትና ፍቅር የሚሰሩት ከሞላ ጎደል አደባባይ ላይ ነው ማለት ይቻላል። እንዲያም ሆኖ ግን ከውስጥ ምን እየተካሄደ እንደሆነ ለማየት መጠለያዎቹ ላይ ጣል የተደረጉትን ሸራዎች የማዕዘን ጫፍ ይዞ የሚገልጥ ወይም እንደ ግድግዳ በቆሙት ቀጫጭን ጣውላዎች መካከል የሚያጮልቅ ማንም የለም። እያንዳንዱ ሰው ለሌላው የግል ነጻነት ከፍተኛ አክብሮት አለው። ሄደህ ለማነጋገር የምትፈልገው ሰው ካለ ያለበት መጠለያ ጋር ደርሰህ ከመጣራትህ በፊት ከተወሰኑ ሜትሮች ርቀት በላይ በፍጹም አትቀርብም። ከዚያ ልክ የውጭ በር ደውል እንደሚደውል ሰው ድምፅህን ከፍ አድርገህ እዚህ ቤቶች! እረ እዚህ ቤቶች! ቤት ውስጥ ሰው የለም ወይ? ትላለህ። የሆነ ሰው እቤት ውስጥ ካለና ማን እንደሆንክ ካላወቀ ሄንቴ ዴፓ! ሄንቴ ዴፓ! ትላለህ። የሰላም ሰው ነኝ ወይም ወዳጅ ጓደኛ ነኝ የማለት ያህል ነው። ከዚያ እዚያ ቤት ውስጥ ያለው ሰው ብቅ ብሎ አደላንቴ እስቴካሳ እሱያ ናግባ፣ ይህ ቤት ያንተም ቤት ነው ይልሃል።
በመንደር ውስጥ የማደርገው ናሰሳ ቀጥዬ በደንብ ተገጣጥመው ከተሰሩ የዛፍ ግንዶች የተቀለሰ ጎጆ ቤት ፊት ለፊት የሆነ ጠረጴዛ ከተቀመጠበት ቦታ ደረስኩ። ጠረጴዛው ላይ ከማርጋሬት ደሴት ከተገኙ እውነተኛ እንቆች የተሰሩ የአንገት ጌጦች፣ የተወሰኑ ድንግል የወርቅ ቁራጮች፣ ጥቂት የእጅ ሰዓቶች፣ ከቆዳ ወይም ከሚለጠጥ ብረት የተሰሩ የሰዓት ማሰሪያዎችና ደውል ያላቸው በርካታ ጥሩ ጥሩ የጠረጴዛ ሰዓቶች ተደርድረዋል። የሙስጠፋ የጌጣጌጥ ሱቅ መሆኑ ነው። በጠረጴዛው ጀርባ ደስተኛ ፊት ያለው አንድ ሽማግሌ አረብ አለ። ከሰውየው ጋር ለጥቂት ጊዜ አወጋን። ሞሮኳዊ ሲሆን ፈረንሳዊ እንደሆን ማወቁን ነገረኝ። ሰዓቱ ከቀኑ 11 ሰዓት አካባቢ ነበር። ምግብ በልተሃል ብሎ ጠየቀኝ። ገና አልበላሁም አልኩት። እኔም አልበላሁም፣ ልክ ልበላ ስል ነው የመጣኸው። ከእኔ ጋር መብላት ትፈልጋለህ ሲለኝ ደስ ይለኛል አልኩት። ሙስጠፋ ደግና ሳቂታ ሰው ነው። ከእሱ ጋር በጣም ደስ የሚል ጊዜ አሳለፍኩ። ጥያቄ የሚያበዛ አይነት ሰው አልነበረም። እናም ከየት ወደ ቬንዙዌላ እንደመጣሁ ራሱ አልጠየቀኝም። የሚገርም ነው አለ። አገሬ ያለሁ ፈረንሳዊ ጠላ ነበር፣ እዚህ ግን ወዳቸዋለሁ። ለመሆኑ አንተ የምታውቀው አረብ አለ አለኝ። አዎ ብዙ አውቃለሁ። ጥቂቶቹ በጣም መልካም ሲሆኑ፣ ጥቂቶቹ ደግሞ በጣም መጥፎ ነበሩ። ሁሉም የዓለም ሀገሮች ውስጥ ነገሩ ተመሳሳይ ነው። እኔ ግን ራሴን የምመድበው ከመልካሞቹ ተርታ ነው። ዕድሜዬ 60 ነው። በወልድህ ራሷ ደርሰሃለሁ። የዛሬ 2 ዓመት በጥይት የተገደለ የ33 ዓመት ልጅ ነበረኝ። መልካምና ደግ ልጅ ነበር ብሎ ዐይኖቹ እምባ ቀረሩ። ይሄኔ ለማጽናናት እጆቼን ትከሻው ላይ ጣል አደረግኩኝ። ይሄ በልጁ ትዝታ ሐዘኑ የተቀሰቀሰውና ደስታውን የተነጠቀ አባት የራሴኑ አባት አስታወሰኝ። አባቴ ጡረታ የወጣው ባርዲሽ ውስጥ ባለ ትንሽ ቤት ውስጥ ነው። ስለ እኔ ባሰበ ቁጥር ዐይኖቹ በእንባ ይሞላሉ ብዬ አስባለሁ። ምስኪን ሽማግሌ አባት አሁን የት እንዳለ ወይም ምን እየሠራ እንደሆነ ማን ሊነግረኝ ይችላል? እስካሁን ድረስ በሕይወት እንዳለ እርግጠኛ ነበርኩ። በቃ እንዲሁ ይሰማኛል። ሁለተኛው የዓለም ጦርነት ብዙ አላስረጀውም ብለን ተስፋ እናድርግ። ሙስጠፋ በፈለግኩት ሰዓት ምግብ ለመብላት ሊሆን ይችላል ወይም ምንም ነገር ብፈልግ ቤቱ መምጣት እንደምችል አሳወቀኝ። ከትህትናው ብዛት የሆነ ውለታ እንዲውልልኝ ብጠይቀው ደግነት እንደዋልኩለት እንደሚቆጥረው ነገረኝ። ምሽቱ እየመጣ ነበር። ለሁሉም ነገር አመሰግናለሁ ብዬው ተሰናብቼው ወደ መጠለያ የገሰገስኩኝ። የዕለቱ የቁማር ጨዋታ በቅርቡ ይጀምራል። ዛሬ ማታ ለመጀመሪያ ጊዜ ስለምሳተፍበት የቁማር ጨዋታ ያን ያህል አልተጨናነቅኩም። ምንም ያልሞከረ ምንም አያገኝም ይላል ዦዦ። እውነቱን ነው። አንድ ቀን ፓሪስ ውስጥ በ36 ኬዲ ኦርፌቨር አድራሻ በሚገኘው ብሔራዊ የወንጀል ምርመራ የፖሊስ ዋና ጽሕፈት ቤት ላይ በድማሚት የተሞላ ሳጥን ለመላክና በሌሎችም ላይ ለመፈጸም ላቀድኩት በቀል ተግባራዊ ማድረጊያ በጣም ብዙ ገንዘብ ያስፈልገኛል። ያ ደግሞ በእርግጠኝነት በቅርቡ በእጄ ይገባል። ዛሬ ቀኑ ቅዳሜ እንደመሆኑና እሁድ ደግሞ የማዕድን አውጪዎቹ የማይደራደሩበት የረፍት ቀናቸው ስለሆነ የዚያን ቀኑ ጨዋታ ከምሽቱ 3 ሰዓት በፊት አይጀመርም። ምክንያቱም ጨዋታው የሚካሄደው ቅዳሜ ማታ ተጀምሮ እሁድ ፀሐይ እስክትወጣ ድረስ ስለሆነ ነው። ሰዓቱ ሲደርስ በጣም በርካታ ሰዎች ከየመጠለያቸው መሰስ እያሉ ወጥተው ወደ ቤታችን መጡ። ለነዚያ ሁሉ ሰዎች ካዚኖአችን ውስጥ ቦታ ማግኘት በፍጹም አይቻልም። ስለዚህ ዦዦ ትንሽ ገንዘብ መድበው የሚጫወቱትን አነስ ያሉ አሳዎች ከቤቱ ውጪ እንዲጫወቱ ትቶ በትልቅ የገንዘብ መደብ የሚጫወቱትን ግዙፎቹን ሻርኮች መርጦ ወደ ውስጥ እንዲገቡ ፈቀደላቸው። እነዚያ የተመረጡ ትልልቆቹ ቁማርተኞች በአጠቃላይ ቁጥራቸው 24 ሆነ። ወደ ሙስጠፋ ቤት ሄጄ ውጪ ለሚጫወቱት ቁማርተኞች የሚሆን
ትልቅ ምንጣፍና በጋዝ የሚሰራ መብራት እንዲያውሰን ስጠይቀው ካለምንም ማንገራገር ሰጠኝ። በሂደት ትልልቆቹ ከጨዋታው በወጡ ቁጥር ከውጪ በሚቆምሩት ሊተኩ ይችላሉ። መደበኛው የቁማር ጨዋታ ህግ ከሞላ ጎደል የሚከተለውን ይመስላል። በዚህ ጨዋታ ባንከኛ የሚባል ቁልፍ የተጫዋች ሚና አለ። እያንዳንዱ ተጫዋች በዙር በአንድ ጊዜ ባንከኛም ተወራራጅ መሆን ይችላል። ጨዋታው ሲጀመር በውርርድ ትልቅ ብር የሚመድብ ወይም ከሌሎች ተጫዋቾች ፍቃድ ያገኘ ሰው ባንከኛ መሆን ይችላል። ያ ተጫዋች ያለውን ገንዘብ ተሸንፎ እስከሚያጣ ወይም በራሱ ፍቃድ ሚናውን እስከሚተው ድረስ ባንከኛ ሆኖ መቀጠል ይችላል። አንድ ተጫዋች ባንከኝነቱ ሲያበቃ በሚቀጥለው ባንከኛ የሚሆነው ትልቅ ብር ለመመደብ ፍቃደኛ ሆኖ የተገኘ ተጫዋች ወይም ደግሞ ከቀድሞ ባንከኛ በስተቀኝ የተቀመጠና ባንከኛ ለመሆን የፈለገ ተጫዋች ነው። አዲሱ ባንከኛ ሚናው ሲያልቅ የባንከኝነት ተራው ከሱ ቀጥሎ በስተቀኝ ላለው ተጫዋች ወይም ትልቅ ብር ለመመደብ ፍቃደኛ ለሆነ ተጫዋች ይሰጣል። በዚህ አይነት ሁኔታ የባንከኝነት ሚና በዙር ለሁሉም ሊደርስ ይችላል። በርግጥ አንድ ተጫዋች ተራው ሲደርስ ባንከኛ ያለ መሆን መብትም አለው። ለመሆኑ በቁማር ጨዋታ ያንድ ባንከኛ ሚና ምን? ባንከኛ አንድም ለአጠቃላዩ ጨዋታ ለመወራረጃ የሚሆን ትልቅ ገንዘብ ይመድባል። ሁለትም በእያንዳንዱ ተናጠል ጨዋታ ከትልቁ ገንዘብ ላይ እየቀነሰ ወይም በአንድ ጊዜ ሁሉንም እየመደበ የመወራረጃውን የገንዘብ መጠን ጣራ ይወስናል። ያ ማለት ሌሎች ተጫዋቾች የሚወራረዱት ከሱ ጋር ነው ወይም እሱ ብቻውን ሁሉንም ተወራራጆች በእያንዳንዱ ተናጠል ጨዋታ በሚመደበው የገንዘብ ጣሪያ ይገጥማል ማለት ነው። ያ ማለት የሌሎች ተጫዋቾች የመወራረጃ የገንዘብ መጠን በባንከኛው ይወሰናል ማለት ነው። የትኛውም ተጫዋች ባንከኛው ለአንድ ጨዋታ የመወራረጃውን መደብ ሲናገር ከሌሎች ቀድሞ ባንኮ ካለ ብቻውን ባንከኛውን ይገጥማል ማለት ነው። ያ ማለት ሌሎች በዚያ ነጠላ ጨዋታ አይወራረዱም ማለት ነው። ባንኮ የሚል ሰው ከሌለ ግን የመወራረድ ተራው ከባንከኛው በስተቀኝ ካለ ተጫዋች ጀምሮ ከአንደኛው ተጫዋች ወደ ሌላኛው እየሄደ ከቀኝ ወደ ግራ አቅጣጫ ያሉ ተጫዋቾች በፈለጉት የገንዘብ መጠን እንዲወራረዱ ይደረጋል። ለምሳሌ ባንከኛው ለአንድ ተናጠል ጨዋታ 500 ቦሊቫር ቢመድብና ባንኮ ብሎ በ500 ቦሊቫር የሚወራረድ ተጫዋች ባይኖር የመወራረድ እድሉ ከባንከኛው በስተቀኝ ለተቀመጠው ሰው ሲሰጠው ያ ተጫዋች መወራረድ የሚፈልገው በ100 ቦሊቫር ቢሆንና ከሱ በስተቀኝ ያሉት ሁለት ተጫዋቾች 200 ቦሊቫሮች ቢመድቡ የውርርዱ የገንዘብ ጣሪያ በ3 ተጫዋቾች ስለሚሞላ ሌሎች ተጫዋቾች ከባንከኛው ጋር የመወራረድ እድል አይኖራቸውም። ያ ማለት ቆማሪዎቹ እርስ በርሳቸው መወራረድ አይችሉም ማለት አይደለም። አንዳንዴ አንድ ተጫዋች የሚፈልገውን የውርርድ የገንዘብ ጣሪያ በመናገር ባንከኛውን ሊገዳደር ይችላል። ባንከኛው ከፈለገ ውርርዱን ተቀብሎ ጨዋታውን ማካሄድ ይችላል። አብዛኛውን ጊዜ ግን በእያንዳንዱ ጨዋታ የባንከኛውን የውርርድ የገንዘብ ጣሪያ ወይም እሱ የመደበውን መደብ የሚስተካከል ገንዘብ ተመድቦ ሲያበቃ ጨዋታው ይካሄዳል። ብዙ ጊዜ አይከሰትም እንጂ ባንከኛው ያቀረበውን የመጫወቻ የገንዘብ መጠን የሚሞላ ተወራራጅ ሲጠፋ ባንከኛው የገንዘቡን ጣሪያ እንደ ሁኔታው ሊያስተካክል ይችላል። በጨዋታ ጊዜ ባንኮ ያለ ሰው ውርርዱን ቢሸነፍ ከፈለገ የሚቀጥለውን ጨዋታ ባንኮ የማለት መብት ይሰጠዋል። ሁለትና ከዚያ በላይ ሰዎች በአንድ ጊዜ ባንኮ ሲሉ ከባንከኛው በስተቀኝ በአንጻሩ በቅርበት ያለ ባንኮ ያለ ሰው ቅድሚያውን ይወስዳል። በዳይስ ጨዋታ ዳይሶቹን የሚወረውረውና ባንከኛ የሚሆነው ሰው አንድ ሊሆን ይችላል ወይም የተለያዩ ሰዎችም ሊሆኑ ይችላሉ። ባንከኛው ከተወሰነ ጨዋታ በኋላ የያዘውን ገንዘብ ይዞ ባንከኝነቱ በቃኝ ወይም በአጠቃላይ ጨዋታው በቃኝ ማለት ይችላል። የዚያን ቀን ምሽት ባንኮ ባንኮ አሁንም ባንኮ እያልኩ ስወራረድ አመሸው። የተጠራውን የገንዘብ መጠን ወይም ለዚያ ጨዋታ የቀረበውን የመጫወቻ መደብ ተቀብዬ በቁማሩ ተወራራጅ መሆኔን ለማስረገጥ ጆጆ ዳይሶቹን ብርድ ልብሶቹ ላይ በወረወረ ቁጥር ባንኮ ስል ነበር። ባጭሩ ባንኮ ማለት ብቻዬን እወራረዳለሁ እንደማለት ነው። 6ን
በሁለት ባለ 3 ቁጥር የዳይስ ተጠሮች አያወጣም 10ን በሁለት ባለ 5 ተጠሮች አያወጣም እያልኩ ወራረዳለሁ የሰዎቹ አይኖች እሳት የሚተፉ ይመስላሉ በየጊዜው አንዳቸው የመጠጫ ኩባያቸውን ከፍ ባደረጉ ቁጥር ለዚህ ብለን የቀጠርነው 11 አመት ልጅ ሮጥ ብሎ መጥቶ ብራም ይሞላላቸዋል ሚጌል ራምና ሲጋራ እንዲያቀርብ ጆርጆን ያሳመንኩት እኔ ነኝ ብዙም ሳይቆይ ጨዋታው ተማሙቆ ጡሰት ላይ ደረሰ ፍቃዱን ሳልጠይቅ የጆርጆን ታክቲክ ቀየርኩት ከራሴ ይልቅ ጆርጆን ጨምሮ ከኔ በተቃራኒ የሚወራረዱ ተጫዋቾች የበለጠ እንዲያሸንፉ የሚያስችላቸውን እድል ከፍ በሚያደርግ ሁኔታ ተወራረድኩ እንዲያ በማድረጌ ጆርጆ የተናደደ ይመስላል ሲጋራ የሚለኩስ መስሎ ወደ እኔ ዘንበል በማለት በንዴት ሰውየው የምታደርገውን አቁም ጨዋታ አታበላሽ ብሎ አቁተመተመ ከሌሊቱ 10 ሰዓት አካባቢ የቦሊቫሮችና የብራዚል ክሩዜሪዎችና እንዲሁም የአሜሪካና የዌስት ህንድ ዶላሮች አልማዞችና የተወሰኑ ትናንሽ የወርቅ እንጎቻዎች ሳይቀር ከፊቴ ተከምረው ነበር ጆርጆ የዳይስ ተጠሮችን አንስቶ ያዘና 500 ቦሊቫሮችን መደበ እኔ 1000 መደብኩ ዳይሶቹን ሲወረውር 7 ወጣ እኔ 2000 ቦሊቫሮች ካሸነፍኩ በኋላ ቦታውን ለቀኩኝ ጆርጆ ያሸነፈውን 500 ቦሊቫሮች ለጨዋታ መደበ አሁንም ሲወረውር 7 ወጣ አሁንም እንደገና መደበ ዳይሶቹን ሲወረውር አሁንም 7 ወጣ አንሪኬ ምን ልታደርግ አሰብክ ብሎ ጎሬላው ቺኖ ጠየቀኝ በ4000 አንዴ ወራረዳለሁ አልኩት ለብቻዬ ባንኮ አላንዱ እንዲያ ያለውን ሰው ዞር ብያየሁት መልኩ እንደ ከሰል የጠቆረ በመጠጥ ብዛት አይኖቹ ደም የለበሱ አጭር ሆኖ በጣም ወፍራም ሰውዬ ነው ብራዚላዊ መሆኑ ምንም አያጠራጥርም በል 4000 ቦሊቫር መድብ አልኩት ይህ አልማዝ ከ4000 ቦሊቫሮች ይበልጣል ብሎ ከፊቱ ብርድ ልብሱ ላይ ይዞት የነበረውን አልማዝ ጣል አደረገው ከወገቡ በላይ ራቁቱን ሲሆን ሐምራዊ መልክ ያለው አጭር ቁምጣ ያደረገው ይህ ብራዚላዊ እዚያው ባለበት ቁጥጥ ብሎ ተቀመጠ ሽማግሌው ቻይናዊ አልማዙን አንስቶ ሚዛኑ ላይ አስቀምጦ ከመዘነ በኋላ ይህ የሚያወጣው እንኳን 3500 ብቻ ነው አለ እሺ ይሁን በ3500 ወራረዳለሁ አለ ያ አጭር ብራዚላዊ ጆርጆ ወርውር አልኩት ጆርጆ ዳይሶቹን ወረወራቸው ነገር ግን ዳይሶቹ እየተንከባለሉ ይያሉ ብራዚላዊው ለቀም አርጎ አነሳቸው ይሄኔ ምን ሊያመጣ ነው ብዬ ማሰብ ጀመርኩ ዳይሶቹን ለጥቂት ጊዜ አያያቸውና ምራቁን ተፍቶባቸው ሲያበቃ ወደ ጆርጆ መልሶ ወረወራቸውና እንደዚያው ጥብ እንደሆኑ ወረወራቸው አለ ይሄኔ ጆርጆ ወደኔ ያየ ተስማማለህ ሄንሪኬ ብሎ ጠየቀኝ እንዴ አንዲሁን ከፈለክ ነው የምቸገረኝው ብሬ አልኩኝ ወደ ብራዚላዊው ያየው ጆርጆ እንደ ዘበት በግራጁ የብርድ ልብሱን እጥፋት ሳብ አድርጎ ዳይሶቹን ሳይጠርግ በቀኝ እጁ በጣም በረጅም ወረወራቸው ዳይሶቹ መንከባለላቸውን ሲያቆሙ 7 እንደገና ወጣ ይሄኔ ብራዚላዊው ልክ የተገፈተረ ያህል ቁጥጥ ካለበት ሽጉጡን ጨብጦ ተስፈንጥሮ ተነሳ ከዚያ ትንሽ ቆይቶ በጸጥታ ዛሬም ሽቱ የኔ አይደለም ብሎ ከቤት ወጥቶ ሄደ ያ ጥቁር ብራዚላዊ ከነበረበት እንደ ጥይት ተተኩሶ በተነሳበት ቅጽበት እኔም እጄን ወደ ሽጉጤ ልከው ነበር በሽጉጤ ላንቃ ውስጥ አንድ ዙር ጥይት ነበር ጆርጆ በፍጹም ካለበት ንቅንቅ አላለም ወይም ራሱን ለመከላከል አልተንቀሳቀሰም ይሁንና ብራዚላዊው ሽጉጡን ወድሮ የነበረው ወደ እሱ አቅጣጫ ነበር በዚያ ምሽት የተገነዘብኩት አንድ ነገር ቢኖር ሽጉጤን መቼ መዝዤ መተኮስ እንዳለብኝ ለማወቅ ብዙ መማር እንደሚቀረኝ ነው ያን ሌሊት ጨዋታውን ያቆምነው ፀሐይ ስትወጣ ነበር
ቢምቢ ለማባረር ተብሎ ሲቃጠል ከነበረው እርጥብሳርና ከያንዳንዱ ቁማርተኛ አፍ ሲወጣ ከነበረው የሲጋራና የትምባሆ ጭስ ብዛት አይኖቼ ከመወጋታቸው የተነሳ እንባ ይፈሳቸው ነበር። በጨዋታው ምክንያት ከ9 ሰዓት በላይ ቁጢጥ ያልኩባቸው እግሮቼ ሙሉ ለሙሉ ደንዝዘዋል። ይሁንና አንድ ያስደሰተኝ ነገር ነበር። ይሄው ለሊቱን ሙሉ ሽንቴ ለመሽናት አንዴ እንኳን አልተነሳሁም። ያ ማለት ስም ሙሉ ለሙሉ ለመቆጣጠር ችዬ ነበር ማለት ነው። በተዘዋዋሪ የህይወቴ አዛዥ ሆኜ ነበር ማለት ነው። ከዚያ በኋላ እስከ ቀኑ 8 ሰዓት ድረስ ተኛን። ስነቃ ጆጆ ቤት ውስጥ አልነበረም። ሱሪን ስለብስ ኪሶቼ ውስጥ ምንም ነገር የለም። እጭ ጆጆ ያገኘውን ነገር ሁሉ ጠርጎ ወስዶት መሆን አለበት። ግን እኮ ሂሳብ ገና አልተሳሰብንም። እንዲያ ማድረግ አልነበረበትም። ጆጆ ደግሞ በጣም ያበዛዋል። አለቃ ስለሆንኩ ማንንም አይናገረኝም ብሎ ያስባል። እኔ በማንም ላይ አለቃ አልነበርኩ። በፍጹም ሆኜም አላውቅም። ራሳቸውን ከሌላው በላይ አድርገው የሚያዩና የፈለጉትን አድርገው ምንም አይመጣብንም ብለው የሚያስቡ ሰዎችን ግን መታገስ አልችልም። ሚጌል ቡና ቤት ሲሄድ ጆጆን ማኮሮኒ አዞ ሲበላ ደረስኩኝ። ሲያየኝ ሁሉ ነገር አማን ነው ወዳጄ? ብሎ ጠየቀኝ። ነውም አይደለምም አልኩት ንዴት በተጫነው ድምፅ። ለምንድን ነው ያልሆነው? ምክንያቱም እኔ በሌለሁበት ኪሴ ውስጥ ገብተህ ያለውን ነገር ሁሉ በፍጹም መውሰድ አልነበረብህምና። ሰው ሰውየው የማይሆን ነገር አትናገር። እኔ ስርዓት ያለኝ ሰው ነኝ። ያደረግኩትን ነገር ያደረግኩበት ምክንያት በመካከላችን የጋራ መተማመን አለ በሚል ነው። አልገባህም ማለት ነው? ለምሳሌ እንበልና አንተ ራስህ በጨዋታ ወቅት ያሸነፍናቸውን አልማዞችና ወይም ገንዘቦችን ከሱሪ ኪሶች ውጪ ሌላ ቦታዎች ደብቀህ ሊሆን ቢችልስ? እኔም ብሆን ምን ያህል እንዳሸነፍኩ የምታውቅበት መንገድ የለም። ስለዚህ ያሸነፍነውም በጋራ ከየኪሶቻችን ቆጥረን አወጣን አላወጣን ሁሉም አንድ ነው። ይሄ የመተማመንና ያለመተማመን ጉዳይ ነው አለ። ያለው ነገር እውነትነት አለው። ስለዚህ በዚያ ላይ ብዙ መነጋገር አልፈለግኩም። ጆጆ ትናንት ማታ ቤታችን ውስጥ በቁማርተኞች ለተጠጣው ራምና ለተጨሰው ሲጋራ ሂሳቡ ይልከፈለው። እነሱ ለሚጠጡትና ለሚያጨሱት እሱ መክፈሉ እንግዳ ነገር ነው ብለው ሰዎች አያስቡ እንደሆነ ጠየቅኩት። ይህን የጆጆ ግን እኮ ከፋዩን ያደለሁም በጨዋታው ደህና ያሸነፈ ሰው ሁሉ ሲጨርስ ጠረጴዛው ላይ የተወሰነ ገንዘብ ይተዋል። ያንን ደግሞ ሁሉም ያውቃል አለ። ያ ሕይወታችን በየምሽቱ እንዲያ እንዲያ እያለ ቀጠለ። እዚህ ከመጣን 2 ሳምንት ሆኖናል። 2ቱን ሳምንታት ሙሉ በየምሽቱ በዳይሶችም በሕይወታችንም እየተወራረድን በከፍተኛ ደረጃ እንደ ጉድ ተጫወትን። አንድ ምሽት የሚዘገንን ዶፍ ዝናብ ወረደ። ድቅድቅ ያለ ጨለማም ሆነ። አንድ የሆነ ተጫዋች በጣም በርካታ ገንዘብ ካሸነፈ በኋላ ተነስቶ ወጣ። ለመጫወቻ የሚሆን ገንዘብ ስለጨረሰ ለተወሰነ ጊዜያት ሳይጫወት ዝም ብሎ ተቀምጦ የነበረ አንድ ግዙፍ ሰውዬ ያንን ብዙ ገንዘብ የበላ ቁማርተኛ ተከትሎት ወጣ። ከ20 ደቂቃ በኋላ ያን ብዙ ገንዘብ አሸንፎ ወጥቶ የሄደውን ሰው ተከትሎት ወጥቶ የነበረው በጨዋታ ምንም እድል ሳይቀናው ያመሸው ያ ግዙፍ ሰው ተመልሶ መጥቶ እንደ እብድ ይቆምር ጀመር። እኔ ያሰብኩት ያ ብዙ ገንዘብ ያሸነፈው ሰውዬ ገንዘብ አበድሮት ይሆናል ብዬ ነው። ሲነጋ ያ ብዙ ገንዘብ አሸንፎ ቀድሞ ወጥቶ የነበረው ሰው ከቤታችን 50 ሜትር ርቀት ላይ በጩቤ ተወግቶ ሞቶ ተገኘ። ጥርጣሬን ለጆዞ ነገርኩት። ለማንኛውም ከእኛ ጋር የሚያገናኘው ነገር የለም። በሚቀጥለው ጊዜ ጥንቃቄ ያደርጋል አለ። ጆዞ አብድሃል እንዴ? ሰውየው ስለ ሞተ የሚቀጥለው ጊዜ የሚባል እኮ የለም አልኩት በንዴት። ትክክል ብለሃል፣ ግን እኛ ምን ማድረግ እንችላለን አለ ጆጆ። እኔ በእርግጥ የሆሴን ምክር ተግባራዊ እያደረግኩ ነው። ኦ ጨዋታው እየደራ ነው። ፓፒዮ የተመከረውን ተግባራዊ ማድረጉን ቀጥሏል። ፓፒዮ የመጀመሪያውን ጨዋታ ተጫወተ። ባንኮ እየሆነ አጫዋወቱ ግን
ለጆጆ የተመቻ አይመስልም። ፓፒዮ ግን የጆጆን ስሜት ማዳመጥ አልፈለገም። ፓፒዮና ጆጆ በለስቀንቷቸዋል። በዚህ ሁኔታ ሁለት ሳምንታት ሲቆጠሩ የአንድ ሰው ህይወት አለፈ። ፓፒዮ በሁኔታው ሰምጦ ይቀራል ወይስ የሚፈልገውን ያህል ገንዘብ ሲያገኝ ጥሎ ይሄዳል? አሁን መገመት ያስቸግራል። በሚቀጥለው ክፍል እንገናኛለን። ስለነበረን ጊዜ እጅግ እናመሰግናለን። የሬዲዮ መዝናኛ ክፍል አባላት ኤዲቲንግን ሲከውኑ መሰረት አሰፋ በዝግጅት አብረናለን። ፓፒዮ ቁጥር 2 ክፍል 11 ይቀጥላል። ሰላም።